እሺ ግላፍ የለው የለም፣ ግላፍ የለው የለም። ቆይ አንዴ ናዮ፣ ተዘግቶብሽ አይደለም የወጣሽው? አይደለም ቴሌግራም ስለሌለኝ ነው። እና ፖዝ ያደርጋል ኢንስታግራም እንትን ጻፊልኝ። እሺ አልተዘጋብሽም ኦር ተዘግቷል የሚለው ጆይን ሲቲ ስላለሽ ነው። አልተዘጋም አይደለም። ሌትስ ጎ ሌትስ ጎ። የነቀለሽ ግን ኔትወርክ መሰለኝ እኮ። አይ ነው ድስ ከላይ ነው የነቀለሽ፣ ኔትወርክ ነዋ የሚሆነው። ካልተዘጋብሽ ኔትወርክ ይነቅላል እኮ አንዳንዴ። እኔም ነቅሎኝ ያውቃል። ኔትወርክ ይነቅላል ብዙ ጊዜ። በር ተንኳኳና ስከፍት ማንም የለም። እንዴት እንደተነቀስኩኝ ኢየሱስ ክርስቶስ እግዚአብሔር ደግሞ ብቻዬን ነኝ። ማርያምን ኤሊን ግላባለሽ። ለመዘጋቱ ነው በቃ። ቅድም የሚናስ ስለተዘጋበት ነው ሴክሹዋል ብሎ። ኤኒዌይስ አንደኛ ቅጣት በቃ። አንቺ ለምን ለዳንስ ማቶኝም? ያ ብዬ ቴንኪው ሶ ማች። ለዳንስ ማቶኝም ለምንም ስለማቶኝ አንደኛ ቅጣት ውሃ ደፍሰሽ ትንከባለያለሽ። ከዛ ሰለሞን ለሰለሞን ሼር ታደረጊና ሰለሞን እስኪመጣ ድረስ ትቀጫለሽ። ሁለተኛ ቅጣት ጌታን ተዘጋበት። የሁለተኛ ቅጣት ሶስተኛ የጭንቅላት ጨዋታሽ ግላቭ ኦን ደብልስ ኪም ዊል ፑት ደ ግላቭስ ኦን ደብል ጋይስ ኖ ታብ ኖ ጊፍቲ ግላቭስ ኦን ደብልስ ኪም ዊል ፑት ደ ግላቭስ ኦን ደብል አንደኛ ወይ ሶስተኛ? ኖ ታብ ኖ ጊፍቲ ኖ ታብ ኖ ጊፍቲ ቡን ከንፈረ አሸናፊ ነው። የፋሚሊ ሚሴጅ እኮ ነው። እግዚአብሔር እዚህ ጋር እየመጣ ዘጋው ላይ ቤን ከዛ ሳጠፉ አለ ብዬ
አራሚ እስቲ ብሎክ ትወስድ ነሽ ታባርጉለት በደንብ ከዛ ታይሚንግ ላይ ጠብቃችሁ ዝም ብላችሁ አረጌ ዝም ብላችሁ ጋላክሲ እንከፍላለን ገዝተ አስገባ የምረሽሰሬኔስ ጆንዳኔልክሽንዳይቦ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 
The lowest in the second, the first in the third win. Send me your gifter and come in 5,000, John. Mm, agaba. Ami, abad. Porto lai. Porto lai. Porto lai. Thank you so much, Porto. አንተ ነህ ወለ ስጧቸው ይያልክ ነበር እየሰማ ነበር አይ አንተ ነህ ወራው ስጣው ወደ ፊተኒ